ለመጣው ወደ ፊት ለፊት ይቅርታ ለጠይቅ ማንን አንተንና ሙሉ ህዝቡ ብዙዎች አላችሁ እዚህ ማይቻችኋል ብዙዎች ዲግሪ ሰጥቷችሁ አላችሁ ዲፕሎማ ምናምን ሰጥቷችሁ ባይዞ ዲጂታል መታወቂያ አሁን በቅርብ አዲሱን ዲጂታል መታወቂያ ሰርቻለሁ እነኚህ ደግሞ ወረፋ የሚጠብቁ ሰዎች ነው ቀብድ ተበላባቸው ወረፋ የሚጠብቁ ሰዎች ነው ማን ነው ስም? ከየት ሀገር መጣ? አሁን የመጣው ከአዲስ አበባ ነው። ለመጣው ወደ ፊት ለፊት ይቅርታ ለጠይቅ ማንን? አንተንና ሙሉ ህዝቡ። ለምን? እኔ የማርሴል ጠላት ነበር። ያው ለቲክቶከሮች ለዩቲዩበሮች ፎቶዎችን ያልሆኑ ፎቶዎችን ቪዲዮዎችን መስራት ያልሆኑ ፎቶዎችን ቪዲዮዎችን ምን እየሰራው ለነሱ ይሸጣሉ። በነገራችን ላይ ለከፋት ሆነ ጭንቅላቴ እንጂ ጥግ ድረስ ውቀት አለና መጀመሪያ ወደሱ ስራ ሳልመጣ በፊት መሰራው ብዙዎች አላችሁ እዚህ ማይቻችኋል ብዙዎች ዲግሪ ሰጥቷችሁ አላችሁ ዲፕሎማ ምናምን ሰጥቷችሁ የአዲስ አበባ መታወቂያ የሰጠዋችሁ ምናምን አላችሁ ማለት እንድስቁ አይደለም እነግራችሁ በሱ ስራ ያዛችሁ አላችሁ ስራ ያላዙት ተምረው ዩኒቨርሲቲ ስራ ያላዙት ልጆች እኔ እንዳጣበብኩባቸው አሁን ነው የገባኝ እኔ በነገራችን ላይ አሁን እዚህ ጋር አንተ ጠባቂ ምናምን የለም እኔ ፖሊስ አለ ሲቪል ፖሊስ አለ ምናምን ማንንም እኔ ጋር አይመጣ ማለት እንደዚህ ታውቄ ታጅቤ ምናምን አይደለም ለእያንዳንዱ ድርሻው ልካለሁ ማንንም እኔ ጋር ይመጣ የለም አዲስ አበባ እኔ አዲስ አበባ ልጅ አይደለሁም የተወለድኩት መታራ ነው አዲስ አበባ እኔ እንደ ንጉስ ነው የምኖረው ምኖርበት ሰፈር ላይ እንደ ንጉስ ነው የምኖረው መደዳው ለቆሞ ሰው ሁሉ ነው በለጬ ጫት ከፍዬ የሚሄደው ቁጭ ብዬ ሶስት ጫት ቀን በቀን ሊያዩት ይችላሉና ቀን በቀን ሶስት ጫት የምትልክልኝ በ150 ብር 450 ብር ነው ባይዘው የሚስተና ልጅ አለኝ አንድ ቀን ለልጄ ጫማ ገዝቼ አላቀም እኔ ጴንጤ አይደለሁም ሚስቴ ናት ጴንጤ እሷ ናት የላከችኝ የጉልበት ስራ ሰርታ ነው የላከችኝ ማርያም እሷው ውስጥ ነው መሰረው 4000 ምናምን ብር ነው ደሞ እዛ እኔ ስመጣ ይሄን ሱሪ ገዝታ ይሄን ጫማ ገዝታ እኔ ለራሴ ምንም መገዛው ታሪክ የለም 1000 ብር ከፍላ 550 ብር ለትራንስፖርት ከፍላ ለኪሴ የቀረውን ብር ሰጣኝ ለልጄም ለሷም አንድ ነገር ሳታረግ ነው የላከችኝ እኔ በቀን ውስጥ በጣም ትንሹ ከሰራው 7000 ብር 8000 ብር ሰራለሁ በጣም ዝቅተኛው ማለት ነው ታቃላችሁ አዲስ አበባ ልጆች አዲስ አበባ መታወቂያ ወርቅ ነው እሺ ሻኪሶ ምናም ከመይወጣ ወርቅ በላይ ነውና እኔ ጋ በቀን ውስጥ ቢያንስ 30 ሰው አስተናግዳለሁ የሆነ አሻራ አለ ስልክ ሰክቶልኝ ነበርና ቤት ወስዶ ሲመለስ እሱ ካነሳቸው ውጪ 36 ሚስኮሎች አሉ 36ቱም ቀብድ ተቀብያቸው የመጣው ሰዎች ነው ሲመለስ እመልስላችኋለሁ ሰርቼ አልሰራ መታዩ ከሆነ ስመለስ ከቻልኩኝ ካላስጨነቃችሁኝ ስራ ሰርቼ እመልስላችኋለሁ ሳስተምር ምን ተሰማ በጣም በቃ ጭንቅላቴን ይዤ ነበር እዚህ ጋር ያያየኝ መስለኛል በጣም ማለት በጣም በቃ ስለ ለመናገር ብዙ መናገር ሳይሆን ረጅም ሰዓት እኔ ከኮምፒውተር ጋር መዋል ነው የለመድኩትና እኔ እየደወልኩ እናገራት ነበር እሷ ጴንጤ ናትና ፓስተሮች ምናምን ማለት ነው በምን እንደማስባችሁ ታውቃላችሁ ተነግሯቸው ይሄ ነብይ ነኝ ራይ ምናምን እንደዚህ የሚያመታወሩት ነገር እኔ እንደዛ ስለማላምንበት ማለት ነው እየነገርሽው ነው እንዴ አንቺ ስልኩን ታውቂያለሽ ማታ የውነት እግዚአብሔር እኔ ሳስተምር አዎ አንተ አስተማርከው ነው እስጥ ስለነበረ ነግረሽው ነው እንዴ ምናምን ነገር አታለው አንቺ እኮ አታፍሪም እኔ ስልኩን አፈላልገሽ ደውለሽ ይሆናል አሁን ቢደወልላትና እንደዚህ ስልክ የሆኔ ያሊዝ ማለት ሌባ ስልክ የለውም እኮ የሷን ስልክ ነቅጫት ነው የመጣሁት እኔ ስመጣ ለዞሪ ፒንክ ሞባይል ነው ደግሞ ያስከው እሺ ና በቃ አንድ ስራ ሰራለሁ ነው ሲም ካርድ ገዛለሁ 70 ብሬ ነገ ሌላ ነው ማለት ሺዎች ስታስተምር ሺ ሙከራዎች ሞክራለሁ ግን አንተ ዝም ብለህ ታልፋለህ ታሸንፋለህ በጣም ያናደኝ ነገር ልንገርህ
አንድ ጊዜ እዚህ እኛን ስታስተምርና ቲቪ ላይ እንደማይሄ በዓለማዊ ህይወት መመሰክ ከሆነ የእውነት አንተ አንደኛ ነው። እሚከፋ ይመስለኝ ነበር። እኛ በመናደርገው ነገር እሚከፋ በርጫይን ይዛለው በቃ ይሁን ጫት ቤት እንደዚያ ነው مجلس አለ ተቀመጣለ ላፕቶፔን እዚህ አርጌ ሰራሃለሁ ነው አንተ እኔንም ሰራሃለሁ ሰራሃለሁ ከማርሲል ቲቪ ፕሮግራም ላይ በፍላሽ ሰክቼ ወስዳለሁ። ከዛ በኋላ በፍላሽ ያስኩትን እዚህ ያስተካከልኩ ላለሁ ገብቼ ደግሞ ሆነች ቤት አለች እዛ ውስጥ ሰርቼ ወጣለሁ። እዛ ለክለታለሁ ብር ይልካል ዛ ዮናታን ተብሎ ይፖሰታል። አንዴ ካቡና ጋር አጠገብ ቆሞ የሆነ ፎቶ አገኘውና አቡና ዮናታንን እንደመታው አድርገን የሰራ ነው እንትን አለና አቡና እንዲ ብሏል እታል እና በቃ ማለት በጣም ብዙ ነገሮችን አረግ ያለው ይቅርታ ይቅርታ ማይሽረው ማይላውጠው ነገር የለም። ይቅርታ ስለህ ለውሸት ምናምን አይደለም ከልቤ እግዚአብሔር ማርያምና መለሰለኔ ኦርቶዶክስ ቤተሰብ ልጅ ነኝ። እምነት ምን እንደሆነ የገባኝ አንተ ጋር እዚህ ጋር መጥቼ አይደለም ማርሲል ለከፋት እየተጠቀምኩት ያው በያየሁ ነው መስራው አንተ ስታስተምር እኔ ውስጥ እየገባ መጣ እንጂ ማንንም ሳስቸግሮኝ አይደለም። አሁን እንደዚህ መታወቂያ የሰራሁላችሁ እንደዚህ ብለስትል እና ይሄንን ሌላ ሰው ቢሰማ እኔ ላይ ችግር አይመጣም ብላላሰብክ ደወልኩላት ማታና ለሚስቴ ላንተ ካልኩ በኋላ ሁሉንም ልናገር ነው ስላት አሁን እዛ ጋር አጠገቤ ተቀምጡት እየሰሙ ነበር ለመጨረሻ ልጅጋ ሲል ደውላ አባ ልጄን ከማንጋላ ሳድግ ነው በቃ አንተን አትበል እኔስ እዚህ ጋር ያወራው አሁን እዚህ ጋር መጥቶ ፖሊስ ቢዘኝ ደንታ አይደለም ማለት ሰር ለኔ ከልጅነት ያሉ የመታራ ልጆች በጣም ብዙ ነገር ሳረግን ያደኩትና ታሰራለሁ ወጣለሁ። ይቅርታ መጠየቅ መፈልገው ካንተ ቀጥሎ ደሞ ታናሽ ወንድም አለኝ አንዴ ለሆነ ነገር ሚስቴ ነው እኔ ልጄ እናት በጣም ወዳታለሁና ገና ፍቅር እንደጀመር ነው ልደቷ ደርሶ ልደቷን ላከብር የእናቴን ወርቅ ሸጥኩትና ልደቷን አከበርኩላት። ልጄ በፍጹም የኔን ወርቅ ወስዶ አይሸጥም አንተ ነህ ብለው እስካሁን ደብረ ዘይት ነው የሚኖረው ና ወንድሜን ይቅርታ አይደለም እሱን ወስጄ ማስተረክ ፈልጋለሁ በታመር እናቴ እኔ ሰው እየገደልኩ ብታየኝ እሱ እንደዚህ አያረግም ነው የምትለው። እኔና አባቴ አናወራም እስካሁን 10 አመት ምናምን አልፎናል ቤት ሄጄ አላውቅም። በ10 አመት ውስጥ በታምም አንድ ቀን ነው ያየሁት የሆነ የአክስቴ ባል ሞቶ ለቅሶ ላይ ከርቁ ነው ያየሁት ያወሩ ጮክ ብሎ ሲከራከሩ ደረስኩና እኔ እንትኑ ነው ሰይጣኑ ነው ባይዘው ጫት ሰዓት ምናምን ሲያልፍብኝ ሻኩር አንቀጠቅጣል ስገባ ጮክ ብሎ ሲያዋራት ሰማውና አንገቱን ነው አንደቁት ና ስለት ምናምን እጂ በስለት እንትልል እዛ ልታስገድለኝ እሷ ምናምን ብሎ የተወሰነ አንድ ሶስት ወር ምናምን ከዛ ተለያይተው ብቻ ለብቻ ነበር ነው ልጅ አይወጣም ከፈለከ አንተ ወጣለች እዛ በኋላ አስማማቸው ቄሶች ምናምን ተደርጎ አስታረቋቸውና እኔ እነሱ ሲታረቁ ጥየውጥ እኔ በቃ መጀመሪያው ይቅርታ በሺዎች ወደፊት እየቆየ ሲሄድ በሚሊዮኖች የሚያስተምሩን ዮናታንን ነው ይቅርታም ጠይቀው ስላንተ ብዙ አጠፋው አሁንም ትስቃለህ አንተ ደግሞ ሰው እናደዳል እኮ አንዳንዴ ተናደድ ማለት እናደድህን አሳይና ይቅርታ ስለውነት ነው ማለት አይባልም እኔ አንድ ነገር ልንገርህ ከክርስቶስ ቀጥሎ ክርስቶስን የሚመስል ሰው ነህ በቲቪ ነው ወይ እኔ ማቀህ በአካል አይደለም ዛሬ ነው አጠገብ የደረስኩት በቲቪ ነው ማቀው አንዳው ፕሮግራም አመልጣኝ አጣቀ ሞሳና ወስደ ያስታረከው ንርቅ እኛ በሌላ ሙድ ሰርተናል ሞሳና ያስታረካቸው እና አቡናን እነ ቪክቶር ምናን ያስታረካቸው እና ያላቃቸው በአካል እኛ በሌላ መልክ ሰርተናል ግን በቃ ይቅርታ አንተ ምንም አይከፋም ባለፈው ስታስተመር እኔ ፌስቡክ ባይኖረው ወይ መልስ ብሰጥ ኖሮ ብላል ስለማታይ ሊሆን ይችላል የሚያየው ሰው ያየው የሚያቆሶ ማለት ነው በጣም ብዙ አብጠልጥለናል ይቅርታ ዮኒ ሚስቴ አማኝ ነችና አማኝ ሲባል እንደዚህ ዝም ብሎ አማኝ አይደለም ሁሉንም የምታለፍ አማኝ ናት እኔ ስተቴ አውቀኩ አይደለም ያረከው አንተ እኮ እንደዚህ አይደለም ነው የምትለውና የሆኑ
የዘለሉ ስለሚታዩ ቤት ውስጥ ቤተሰቦቿ ስለሚያዩ ማላወራው እኔ ማቀው እሷ መታቀው የሰፈር ሰው ማቀው በጣም ይደብር ነገር ከኔ ጋር ያስኖራት የማይችል ነገር አረጋቃለ አባዬ ሰዎች እንደዚህ ይላሉ እኔ ግን አምናለሁ አንተ እንደዚህ አታረገም ማለት ራስምታት ነው ታቃለ እና ይቅርታማ ኪያ ይቅርታ የልጄና ሴት ልጅ አለች በጣም መታመር ስልኬ ቢበራ ሳይ ነበር እና ልጄ የሚቀርታ እናቴ በእኔ መተማመንሽን ወደዋለሁ ግን እሱ አልነበረም የወሰደው ወርቁን እኔ ነበር የወሰድኩት ይቀርታ እስካሁን ወደ ቤት አይገባም ትላንት ወደ ቤክራይ ጎሎበት 600 ብር ላክልኝ ምናም ብሎ ደወለልኝ እሱ ያቃል ባይዞ እኔ ሶስድ እሱ ቁጭ ብሎ ነበር አይቷል ሶስደው ከበፌ ውስጥ ነው አውልቃ መታስቀምጥበት አንስቼ ሶስደው አይቷል እሱ ነው ብሎ አልተናገረም ሲበልጥ እና ሲሰጠ ጭንቅላት እንደዚህ ነው ለታናሽ ነው እሱ አይቶ ቤቱ ሲንጫጫ ተሰብስቦ 9 ነን ቤት ውስጥ ቤቱ ሲያምሱት ማለት ነው 9 ነው 8 ማለት ነው እኔ በኔ ልብ በፊት ፈሪና ቀዘናም ናቸው እኔ ለማስጨንቃቸው ቤት ውስጥ ታላላቆቼንም ታናናሾቼንምና ሁሉንም ስታስጨንቅ ማዘን አይቷል ባይኑ አይቷል ሶፋ ላይ ቁጭ ብሎ ቲቪ ያየ ነበር ነው የገባው ፈላለኩ ወሰድኩት ደሞ አወራ ጥርስን ማራግፎ ምናም ቢሄድ አንድ ነገር አልተነፈሰ እስከዛሬ ማለት ነው አሁን ዛሬ እንዲ ቢየ በታየው እኔናሱ እኔን እንደዚህ ጨምድዶ ታላቂ አይመስል ጨምድዶ ምሄድ ነው ይመስለው ግን አልተናገረም እስከዛሬ ምንም አላወራ ትላንት ወዲያ ምና ግቢ ውስጥ ሆኜ ደውሎ 600 ብር ጎሎኝ ለቢክራ ይላክልኝ 600 ብር አይደለም 6000 ብር 666 ጊዜ ልልክለት ይችላል ነበር በፊት አሁን ግን አልችልም ያያየከው ነው ስመለስ ባዶ ኪስ ነኝ ሰርቼ ካለኝ እሰጣለሁ እናቴ ይቅርታ ሚስቴ በጣም ይቅርታ ባይ ዘ ዌይ እንትን አለ ይሄ ጋርመንት መጋዘን አለኝ አዲስ አትክልት ታሪ አዲስ አበባ ልጆች ታቃላችሁ መጋዘን አለ እድለኛ ነኝ ደርሶኝ መጋዘን አለ ጽድት ያለ ስራ በቀን 1000 ብር 1500 ብር ይሰራል የት እንደማረጉ አላውቀውም ይሄንንም ብር እና የት እንደማረጉ መቀመውን ጫት ነገርኩ ኩ 3 በለጨን መቀመው በ150 ብር ሂሳብ ነው ማንንም ያቃል አዲስ አበባ ልጅ 450 ብር ነው ለጫት ብቻ ነው ለውዝ አለ ውሃ አለ በወተት በመናም ነው መቀመው የአዲስ አበባ ሰው ያው የአዲስ አበባ ሰው ይቅርታ እላለሁ አዲስ አበባ ልጆች ይቅርታ እኔ ከልቤ ነው ምለው የአዲስ አበባ ልጅ ብቻ አይደለም በሙሉ የኢትዮጵያ ህዝብ ወጣቶች ስራ ተመራችሁ ስራ ያጣችሁ በኔ ምክንያት ነውና እዚህም ያላችሁ ማለት ነው ከልብ የምር ይቅርታ በሉኝ ማለት ይቅርታ በሉኝ ከልባችሁ ለምን እንደሆነ ታውቃላችሁ የእውነቴ ከልቤ ነው ይቅርታ እየጠየኳችሁ ያለሁት በኔ ምክንያት ነው ስራ ቦታ ያልተቀጠራችሁት እኔ በሰራሁላችሁ ሲቪ የተቀጠሩ በጣም ብዙ ሰዎች አሉ እነኔ በቅርቡ ማቆኔ የመንግስት መስሪያ ቤት ላይ የሚሰሩ ወደፊት ሀገራችን ስታድግ ዲጂታል ሲሆን ሊቆም ዲጂታል ባይዘው ዲጂታል መታወቂያ አሁን በቅርብ አዲሱን ዲጂታል መታወቂያ ሰርቻለሁ በጣም ጂኒየስ ማይንድ ነው ነው ያለ ዲጂታል መታወቂያ ሰርቼ በርግጠኝነት 5 10 የሚሆኑ ሰዎች እነኚህ ደግሞ ወረፋም ይጣብቁ ሰዎች ናቸው ቀብድ ተበላባቸው ወረፋም ይጣብቁ ሰዎች ናቸው ይሄ ብቻ ነው ይሄ ሁላችሁንም ይቅርታ አመሰግናለሁ አጨብጭቡለት ቴንክ ዩ